ልጆች ደግሞ የሚገርማችሁ ነገር ለቤቢስተር አንድ ጊዜ ልጆችን ለቤቢስተር ሰጥቻቸው ቬትናሚዝ ነበረች የእንቅልፍ መድኃኒት ሰጥታቸው እኔ የምሰራበት ሻፒንግ ውስጥ ሻፕ ስታደርግ አገኘኋት። እንዴ ልጆቹ ስላት ተኝተዋል አለችኝ። ጠዋት 8 AM ልጆቹን 7 AM እሷ ጋር አድርሼ ማለት ነው። ከዛ በኋላ ወን አይ ፋይንድ አውት የእንቅልፍ መድኃኒት እንደምሰጣቸው ልጆችን ለቤቢሲተር ላለመስጠት አይ ሃድ ቱ ቲንክ። ለዚህ ነው አስቤ ዩ ኖ ትምህርት ቤት እንደነገርኳቸው ላይክ አርብ ቅዳሜና አርብ ቅዳሜ ውድ ማታ 11 to 7 አጣጥቤ አስተኝቼ ስልክ አለ ትልቁ ልጅ አደ ታይም 12 ምናምን ይሆናል። ትንሹ ልጅ 11 አንድ አመት ነው ልዩነታቸው። ትንሹ ነበረ ትንሽ ግን 11 ተኩል ዴይ ኖ ዴይ ወርክ ዊዝ ሚ ምክንያቱም እኔ ስትራግል ስለማድረግ ለብዙ ጊዜ የሰራሁበት መስሪያ ቤት ነው እና አብረውኝ ይሰሩ ነበር። ከዛ ያንን የሴኒውን ስራ እንደዛ ነው የምሰራው አርብ ቅዳሜና እሁድ 11 to 7 ማለት ነው። ከዛ በተረፈ ደግሞ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ደግሞ ፕሪስኩል አገኘሁኝ ስራ እና ከነ ልጃችሁ ይቀጥሯችኋል። ከነ ልጆች 10 ብር በሰዓት ቀጠሩኝ። 3 ሰዓት ትሰራለሁኝ። ከዛ በኋላ ደግሞ ቤቢሲቲንግ ሲፈልጉኝ ከነ 3ቱ ልጆቼ ብዬ ነው የምነግራቸው። አንዴ ከታወቃችሁ በኋላ በናኒነት ይቀጥሯቸዋል። እና የሚገርማቸው ነገር እስካሁን ራሱ የሚደውሉልኝ ሰዎች አሉ። ስሄድ እኔ ዝም ብዬ አልቀመጥም፣ ቤታቸውን አጸዳለሁ፣ እቃቸውን እነሱ ካሜራ ይኖራቸዋል፣ ልጆች እቃ አይነካኩም፣ ኮርነር ላይ አስቀምጬ የልጆችን ራታቸውን ሁሉ ይዤ ሄጄ እዛ ራታቸውን ይበሉና ኮርነር ላይ እነሱ ሆምወርክ ይሰራሉ፣ እኔ ስራዬን እሰራለሁ። የፈረንጆቹም ልጆች ጠቢ ከተባልኩኝ አጥባለሁ፣ አስተኛለሁ። ከዛ በኋላ ስንጨርስ ልጆቹ ዴይ አንደርስታንድ። የሚገርማቸው ነገር ከእኔ ጋር ዴይ ወርክ ዊዝ ሚ ምክንያቱም አይ ቶልድ ደም ማሚ ኒድ ቱ ወርክ ሃርድ፣ ለእናንተ ለወደፊት ፊውቸራችሁን ለማስተካከል ማሚ ኒድ ቱ ወርክ ሃርድ ስላቸው አንደርስታንድ ያደርጉኛል። አሁን ባይገርማችሁ ልጆች ራሳቸውን ችሏል። ለሁለቱ ወንዶች ልጆች ቤት ገዝቼላቸዋለሁ ራሳቸውን ችሎ ነው የሚሉ። ለሴቷ ልጅ ኮንዶሚኒየም ገዝቼላታለሁ ራሷን ችላ ነው የምትኖረው። እስኪ ተቋቋሙ ማለት ነው ልጆቼ። ስለዚህ እኔ አሁን ይህን የምነግራችሁ እናንተን ኢንስፓየር ለማድረግና ይክን ድወት በቃ እችላለሁ ብለሽ ከተነሳሽ ኢፍ አይ ክን ድወት ወገኖቼ፣ እኔ ካደረግኩት ለእኔ ከሆነልኝ የእናንተ ጥንካሬና ዴስፕሬሽን ነው የሚያስፈልገው። ይክንድውት ያለፍኩበትን እያንዳንዱን ነገር ብዘረዝርላችሁ እኔ ቲክታክ 3 ሚኒት ብቻ ነው የሚፈቅደው። ለዚህ ነው 3 ሚኒት ብቻ ነው ደሞስት የሚፈቅደው እንጂ ብዘረዝርላችሁ አያልቅም። አይ ወንት ትሩ አላት በጣም በጣም በአስቀያሚ እኔ ሳልበላ ልጆችን ሁሉ አብልቼ ያደርኩበት ቀን አለና ፕሊስ ዶንት ጊቭ አፕ።